ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ በየሳምንቱ በዚህ ሰዓት ለእናንተ የሚቀርበው ሳምንታዊ ሰፊው ሜዳር አሁን ጀመረ በዛሬው የሰፊው ሜዳር መሰናዶ እንደዋና ረሰ ጉዳይ ይዤ ቀረብኩት የኦሮሚያ ክልልን መሰረት አድርገው ከሚንቀሳቀሱ የተፎካካሪ ወይንም የተቃዋሚ የፖለቲካ ፓርቲዎች ጋራ ነው የሚሆነው እንቅስቃሴያቹ ምን ይመስላል በተለይ ለውጡን ተከትሎ ወደ ሀገር ውስጥ በርካቶች መግባታቸው ይታወቃል ከዛ ጊዜ ጀምሮ ምን ምጭ ሁኔታ አለ እንደ ተግዳሮት ሲያጋጠማቸው ምንድነው የሚለው ነገር ያነሳን አብረን ምን ወያይ ይሆናል እስከ ውይይቱ ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ ጋብዛለሁ እንግዶች ይላስተውቃችሁና ቀጥታ ወደ ውይይቱ የምንገባ ይሆናል አጠገቤ የምትመለከቷቸው አቶ ተማም ባቲ ይባላሉ ከኦሮሚያ ብሔራዊ ፓርቲ ነው የመጡት መካከለ የምትመለከቷቸው ደግሞ አቶ ደጀኔ ጣፋ ይባላሉ ከኦሮሞ ፌደራል ኮንግረስ ወይንም ኦፌኮ ነው የመጡት ከነፊት ለፊት የምትመለከቷቸው ደግሞ አቶ ለሚ በኛ ይባላሉ ከኦሮሞ ነጻነት ግንባር ወይንም ከኦነግ የመጡ ናቸው እንግዶቼ ጥሪና አክብራችሁ እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ እንግዲህ ተመልካቾቻችን በመግቢያ ላይ ለመጥቀስ እንደሞከርኩት የኦሮሚያ ክልልን መሰረት አድርገው የሚንቀሳቀሱ በርካታ የፖለቲካ ፓርቲዎች አሉ። ለአሁን ግን እንግዲህ ውይይት አብረን የምናደርገው ከሶስት የፖለቲካ ፓርቲዎች ጋራ ነው የሚሆነው። ሌሎችን ደግሞ በሌላ ጊዜ የምንመለስበት ይሆናል። ለአሁን እንግዲህ ቀደም ሳስተዋውቅ እንደሰማችሁት እስቲ በርካቶች የፖለቲካ ፓርቲዎች በተለይ ተቃዋሚዎች የምንላቸው ወይንም በአሁንኛ ማቾ ተፎካካሪዎቹ በስደት የተለያየ ሀገር ላይ እንደነበራችሁ ይታወቃል እሺ ከመጣችሁ ጊዜ ጀምሮ ምን የተለየ ምቹ ሁኔታ አገኛችሁ የፖለቲካ መዳሩ በእውነት ለእናንተ ሰፍቷል ወይ አባላትን ከመሰብሰብ ከመመልመል ጽፈት ቤቶችን ከማደራጀት የተለያየ የፖለቲካ እንቅስቃሴዎችን ከማድረግ አንፃር ምን ሁኔታ ነው እናንተ ያላችሁበት የሚለውን እስቲ ከአቶ ተማም ለጀምር ጥሩ LTV ሄንድል ሰጥቶን በዚህ አንገብጋቢ አርስት ላይ እንድንወያይ ድሉን ስለፈጠረልን በቅድሚያ አመሰግናለሁ በመቀጠል ለቀረበልኝ ጥያቄ እዚህ ሀገር ከውጪ ወደ ሀገር ከገባንበት ጊዜ ጀምሮ እንደ ድርጅት በመጀመሪያ ኮንፈረንስ ነው ያካሄድነው የኦሮሚያ ብሔራዊ ፓርቲ የምስረታ ኮንፈረንስ አካሂደን የውስጥ ደንቡ የመተዳደሪያ ደንባችንን የፖለቲካ ፕሮግራማችንን እና ይሄንን የሚያስፈጽም ሊደርሺፕ ነው የመረጥነው ይሄ የሆነው ወደ አንድ አመት 10 ወር አካባቢ ነው ከዛ በመቀጠል ከህዝባችን ጋር በመገናኘት በየአቅምና ጊዜ የፈቀደውን ያህል ኦሮሚያን በሙሉ ያማከለ ማለት ይቻላል ቢሮዎችን ከፍተናል ከህዝቡ ጋር ተገናኝተን ተወያይተናል ሌላው ስንሰራበት የነበረው የፍቃድ ማግኘት እንደ ፖለቲካ ድርጅት በዚህ ሀገር ላይ ህጋዊ ሆነን ለመንቀሳቀስ ፍቃድ ማግኘት ስራ ነው በቀጥታ ኮንፈረንሱ ከኮንፈረንሱ እንደወጣን ነው ይሄን እንመጀመር ነው ከዚህ ውስጥ የተሳካው ህዝባችንን አግኝተን ማወያየት ማደራጀት አባላትን መመልመል ከሞላ ጎደል ተሳክቷል ሌላው የፍቃድ ማግኘቱ ጉዳይ አሁንም እየተጓተተ ነው ያለው እጃችን የደረሰ ነገር የለም በዚህ ላይ ከፍተኛ ችግር እየገጠመን ነው የፖለቲካ ምህዳሩ በአፍ ደረጃ በቃላት ደረጃ ሰፍቷል በተግባር ግን ስናየው የሚባለውን ያህል አይደለም ይሄን የምንልበት ምክንያት አባላቶቻችን በአንዳንድ አካባቢዎች እየታሰሩ ነው የዚህ የፖለቲካ ፓርቲ አባል ለምን ሆናችሁ በሚል ብቻ የሚታሰርበት ምክንያት የለም የሚገረፍበት ምክንያት የለም ይሄ በአባላቶቻችን ላይ በጅማ አካባቢ በኢሉባቡራ አካባቢ በሐረርጌ አካባቢ እየደረሰ ነው ሴንትራል ኮሚቴ ደረጃ ያሉ ሰዎች ታስረው ተገርፈዋል ይሄንን ስናይ የፖለቲካ ምህዳሩ ሰፍቷል ብለን በሙሉ ቃል ለመናገር ይከብደናል እሺ እጅግ በጣም አመሰግናለሁ እስቲ አቶ ለሚ ያነሳው ታሳብ ላይ የርሶን መልከታ ልስማ አመሰግናለሁ ለቲቪዎች እኔም ፕሮግራም ስላዘጋጃችሁልኝ የኦሮሞ ነጻነት ግንባር
እንግዲህ በአገር ውስጥ በተደረገው የአስተሳሰብና የአመራር ለውጥን ተከትሎ መስከረም 15 2018 አመራሩ ወደ ሀገር ገብቷል። አመራሩ ወደ ሀገር ሲገባ ደማቅ አቀባበል ተደርጎለት ሰፊው የኦሮሞ ህዝብ ፍንፍኔ ላይ 6 ሚሊዮን የሚጠጋ ህዝብ አማራውን ተቀብሎ ኦነግ በሀገር ውስጥ ሰላማዊ የፖለቲካ ትግል እንዲከላከል እድሉ ተከፍቷል። ይህንን ተከትሎ የኦነግ አማራዎች ለረጅም ዓመታት ራቆትን ህዝብ በየወረዳው በየዞኑ በየቀበሌው እየሄዱ ታውቆ ሀሳብ ተላውጦ ከዚህ በፊት የነበረውን የትግል አካሄድ ከዚህ በኋላ ደግሞ የምንከተለውን የትግል አካሄድ ላይ በመመካከር ነው እንግዲህ ስራችን የጀመርነው። እሱ አቀባበሉና በየዞኑ እና በየወረዳው ሄደን ደግሞ ህዝባችን ማናገሩ ተሳክቷል ብለን እናምናለን። ከዛ በኋላም እንግዲህ እኛ ከመጣን በኋላ በማይከላዊ ኮሚቴ ደረጃ ያሉ በኢኮቲ ኮሚቴ ደረጃ ያሉ አማራሮች በየዞኑ ተመድቦ ህዝቡን እንዲያደራጁ እንዲያስተምሩ እንዲያስተባብሩ ከዚህ በፊት ሲያካሂዱ የነበረውን ትግል በአዲስ እይታ እና በአዲስ ራዕይ እንዲመሩ በማድረግ የተለያዩ አማራሮችን በየዞኑ መድበን ቢሮ ከፍቶ የፖለቲካ እንቅስቃሴ ውስጥ ገብተን ነበር። በዚህም በሁሉም የኦሮሚያ ዞን ከአርባ ያላነሰ ቢሮ ከፍተን ነበር ወደ መጀመሪያው 5 ወር አካባቢ። እንግዲህ ይሄ ስኬት ነው። ከዛ በኋላም እንቅስቃሴያችን የኦሮሞ ነጻነት ግንባር በአገር ውስጥ እቅና ያገኘ ፓርቲ ሆኖ እንድመዘገብ በምርጫ ቦርድ በኩል ልክ እንደመጣን ጥቅምት ላይ በመልከቻ አስገብተን ፕሮሰሱ ምርጫ ቦርድ የሚጠይቀውን ፕሮሰስ እያሟላን ቆይተናል ማለት ነው። ከዛ በኋላ የፖለቲካ ፕሮግራማችን ከልሰን ከዚህ በፊት የትግል ትግል የነበረውን አሁን ደግሞ ሰላማዊ ፖለቲካ ትግል ውስጥ ለመቀላቀል እሱን እንዲያሟላ ፕሮግራማችንን ማስተካከልን ለምርጫ ቦርድ አስገብተን ከዛ በኋላ ደግሞ የጀነራል አሰምብሊ ተቀምጠን ሁሉን አሟልተን እንግዲህ ለምርጫ ቦርድ ዘተን ምርጫ ቦርድ ውሳኔ እየጠበቅን ነው ማለት ነው። ስለዚህ እንቅስቃሴው አንጻራዊ ጥሩ ነው ማለት ይቻላል? አንጻራዊ ጥሩ ነው። ግን ነገር ግን ይሄ የተሳካ የኦነግ ጉዞ የአንድ አመት የኦነግ ጉዞ የሚመለከት ሲሆን ደግሞ በከፍተኛ ደረጃ ደግሞ ተግዳሮቶች ገጥመናል። ተግዳሮቶቹ የቀጠመን እንግዲህ ለውጡ ሲመጣ ለውጡን ለማምጣት በተደረገው ትግል ውስጥ ኦነግ ከፍተኛ የሆነ አስተዋጽኦ አበርክቷል። ኦነግ ይህንን ለውጥ እንደ ባለቤት እንደ ትልቅ አስተዋጽኦ እንዳደረገ ድርጅት ባለቤትነት ተሰማዋል። ነገር ግን ከዛ በኋላ እምነቶች እየተሸራረፉ መጥቷል። ከዛ ውስጥ የነበሩ እምነቶች እንዲሸራረፉ ያደረጉት አንደኛው እንግዲህ ኦነግ ሲመጣ የኦነግ አመራር ፍንፍኔ ላይ አቀባበል ሲደረግለት እንዳያችሁት ወደ 6 ሚሊዮን የሚጠጋ ህዝብ ነው ኦነግን የተቀበለው። ያ ፍራቻ አይነት ነገር መንግስት ውስጥ እና መንግስት አመራር ላይ ያለው ተካላል ላይ ውስጥ ፈጥሯል። ከዛ በኋላ ደግሞ በየወረዳውና በየዞኑ ሄደን ህዝባችን ስንከሰክስና ስናስተምር ወደ ፖለቲካው እንከሰቀሰ ስንገባ ህዝቡ ረሃቡና ጥማቱን ለማውጣት በሩ ተከፍቷል፣ ሜዳው ሰፍቷል በሚል እምነት ወደ ፖለቲካ እንከሰቀሰው ሲመጣ መንግስት ውስጥ አካባቢ ድንጋጤ ተፈጥሮ በተለያየ በኩል ቢሮአችን መዝጋት፣ አባላቶችን ማሰር፣ ባንዲራችን እያቃጠሉ በጣም የሚያሳዝን እንግዲህ ይሄ የኦነግ ባንዲራ ህዝቡ ለነጻነቱ ለመብቱ ለክብሩ ለማንነቱ ይዞ ሲዋደቅ ሲታሰር የነበረውን ባንዲራ በወታደር በፖሊስ እያወረዱ ህዝቡ ፊት እያቃጠሉ የኦነግን አርማ እየቀደዱ ኦነግን ቢሮ እየሰበሩ አባላቶቻችን እያሰሩ ነበሩ። ከዚህ ውስጥ እኛ ወደ 40 የሚጠጋ ቢሮ ብንከፍትም 26 እና ከዛ በላይ የሆኑ ቢሮዎች ግን ተዘግቶብናል።
ኮሎኔል ገመቹ ያናና የተለያዩ በኤስኪዝ በማይከላ ኮሚቴ ውስጥ ያሉ እና ካየፉፋ እና ሰይፋ ማኑና ለተለያዩ ሰዎች ደግሞ ከአራት ጊዜ በላይ ታስሯል። ወደ 12000 የሚጠጋ ህዝብ በአንዴ በጦላይና በሰንቀሌ እና እንዲሁም በተለያዩ የኦሮሚያ ፖሊስ ጣቢያ ውስጥ ታግሮ ታስሯል። ሲታሰሩም አይጠየቁም። ለምን ታሰራችሁ ብሎ ብለን ለምን ታሰራችሁ ብለን ስንጠይቅ ፖሊስም ስንጠይቅ ለምን አሰራችሁ ብለን ስንጠይቅ ፖሊስ እኛ አላሰርንም ያሰረው ሌላ አካል ነው እኛ በአደራ ነው ተቀበልነው የሰው ልጅ ወደ ሸቀጥ ተለውጦ በአደራ በፖሊስ ጣቢያና በየሰፈር እንድቀመጥ ተነርጓል። ያን ብቻም ሳይሆን ያንን እንቅስቃሴያችን ለመገደብ የተነራዩ የጸጥታ ማድፍረስ ተስተውሏል በተለይ በመከላከያ ኃይሉ አካባቢ። እሺ አመሰግናለሁ አቶ ለጀኒ። ያው እንግዲህ የርሶ ፓርቲ ሀገር ውስጥ እንቅስቃሴ እንደነበረ ይታወቃል። ከዚህ ከለውጥ ጊዜ በኋላ የድሮ አይነቱ ነገር ነው የከተለው ከናንተ ጋር በተያዘ ወይስ መዳር ሰፍቶላችኋል በሚገባው እየተንቀሳቀሳችሁ ነው ወይ? አንድ የኦሮሞ ተራታል ማኒ ኦላከና ጉበቱ አትፋያም ቡሌሴቲ የጎረ ቤቲ በስቃጠል አንተ ሰላም ያደርክ ይመስላል የምል አባባል አለ። እንደዚህ አሁን ለምም እሳቸውም ያሉት አስተሳሰቦች ኦሮሚያ ውስጥ ሲገኙ በቀጥታ ካፋኦ አንዳንድ ቦታ ቢሮአችንም ተዘግቷል የኛም ማለት ነው። አባሎቻችንም ኦኔክ ደግፋቸዋል ተብሎ የታሰሩበት ቦታ አለ። አንጻራዊ ግን ከዚህ የተሻለ እንቅስቃሴ ስናደርግ ነበር ማለት ነው። በአንጻራዊ ግን አሁን ወደፊት ለፊታችን የሚመጣው ጉዳይ ምርጫ ነው። ያ ምርጫ ደግሞ እንደሌላ ሁሉም የፖለቲካ ፓርቲዎች ወደ ሰላማዊ መንገድ መጥቷል። አሁን ሰላም ካለለ የሰላም ትግል የሚባለው በግራም በቀኝም ነፈሰ ተግዳሮት ይሆናል ማለት ነው። ስለዚህ አሁን ወደ ጠረፍ አካባቢ የሚገኙ አካባቢዎች ትንሽ አሁንም በጣም አደገኛ ችግር ላይ ነው ያለው። በቅርብ እኔ ባለ እጄ ነበር የተራቡ ወገኖቻችን ተፈናቅሎ አንድ ላይ ታጎሩ ወገኖቻችንን ለማየት ወደ ራይቱ እኛ እዛ ሄደን እህል ሰተናቸው ስንመለስ እንዳለ የዞን ሚሊሻ የዞን ፖሊስ የዞን አስተዳደር የራይቱ ወረዳ አስተዳደር የፍትህ ቢሮ ኃላፊ እንዳለ ህዝቡን ሲያሰቃዩ ነው። እንደውም የራይቱ ማታ ስንገባ ይዞን ለ 30 ደቂቃ ቁጥጥር ውስጥ ስራ አድሩ። አይኛ ያውቁናል ቦደጀንም ማልፍ ኡፍተኔ አዝብየካና ያሉኝ ያውቁኛል ከነሰመ ከነላፍነቴ ከነንተን ያል ግን ለ 30 ደቂቃ ያል ያኛውን ቡድን እንድንቆይ ያድርጓል። ሎክኛ ምን ልረዳ ነው የተራበ ህዝቦቻችንና የተፈናቀሉትን የፖለቲካ ሂደት ይዘን ብን የፖለቲካ አስተሳሰቦችን ይዘን ብን ኖሮ ምን እንደምንሆን ታለ። ስለዚህ መሃል አካባቢ ያሉት ካድሬዎች ወይም ደግሞ የመንግስት ባለስልጣናት ጥሩ ጥሩ ነገር ይመስላሉ። ጠረብ ላይ ያሉ ድንበር ላይ ያሉ ወረዳዎች አሁንም በችግር ከችግር ያልተፈታ ብዙ ስራ የሚያስፈልግ እኔ እንደውም እዛ ያሉ አካባቢ ከማይከላዊ መንግስት ጋር ይገናኛሉ የሚል ጥርጣሬ አለ። ከማይከላዊ መንግስት ማለት ኦሮሚያ አዲስ አበባ ያለው የኦሮሚያ አመራርና ታች ጠረብ ላይ ያለው የኦሮሚያ አመራሮች እነት በስራ ሂደት ይገናኛሉ ወይ? ስትራክቸራቸው ትክክል ነው? አንዱ ለአንዱ ይታዘዛል ወይ? አንዱ የዚህ ለውጥ አማራሪን በትክክለኛ ስራ ላይ ሊያውሉ ቁርጠኝነት አላቸው ወይ?
ወይስ ስጋት አለባቸው የምለው ለሚያለውን እደግፋለሁ። ለምን እዚያ ያሉት በተለያየ መንገድ ችግር አለባቸው። አንደኛ የሰው እጅ አለባቸው፣ ሁለተኛ የህዝብ ንብረት እጃቸው አለ፣ ሶስተኛ ህዝቡ አይወዳቸውም። በዚህ ምክንያት ትክክለኛ ፍትህ ምርጫ ከተካሄደ አንድ ዋስትና አጣለው የሚል በውጻቸው የራሳቸውን የዋስትና ሚና ነው እየተጫወቱት ያሉን እንጂ የሀገሪቷን እጣፋንታ ነገ ምን ይሆናል? የህዝባችን እጣፋንታ ምን ይሆናል? እኔ ተጎጂ ቢሆን፣ አገሬ ቢጠቀም፣ እኔ ተጎጂ ቢሆን፣ ህዝቤ የሆነ ደረጃ ላይ ቢደርስ ምን ችግር አለው ብሎ እንደዚህ አይነት ቁርጠኝነት ያለባቸው ካድሬዎች አይመስሉኝም። ይሄ ምንድነው ትራንዚሽን ወይም ደግሞ ጨውም ሳይምሉት እዚህ ፍንፍኔ ውስጥ ነው የተሻገረ የሽግግሩ ፍንፍኔ ውስጥ ነው የሽግግር የተካሄደው። ወረዳ ብትሄድ ያው ነው አውሬው ነው ያለው፣ ቀበሌ ብትሄድ የባሰ ነው የሚለው። እዚህ አሁን ሶስታችሁም ስታነሱ አንጻራዊ ሆነ ጥሩ የሚባል ነገር ቢኖርም ከፍተኛ ተግዳሮት ግን አለ በክልሉ ላይ ስንንቀሳቀስ የሚል ነገር ነው የምታነሱልኝና እንደው ግን የዚህ የተግዳሮቱ ምንጭ ማን ነው? ይሄን ያደረገ ያለው ማን ነው? ለምሳሌ ቀደም አቶ ደጀኔ ፖሊስ ለ30 ደቂቃ ይዞን ያወቀን ለምን መጣችሁ ብሎን ነበር፣ ለ30 ሰባይ እርዳታ ለማድረግ ሄደን ተይዘን ነበር የሚል ነገር አንስታቸዋል። ፖሊስ የህዝብ ነው የፖለቲካ ፓርቲ እንዳልሆነ ይታወቃልና ግን ደግሞ በሌላ ሳይድ ካድሬዎችም ትላላችሁ ይሄን ያደረገ ያለው መንግስት ነው ማን ነው? ኦፒዲዮ ነው የትኛው ከነጋ? እሺ ይሄ ማይታወቀ ነው። የጸጥታ ክፍል ኃላፊ አቶ ዑመር የሚባለው እዛው እኮ ነው ቆሞ ምን ያለኝ በጣም ያሳቀኝ፣ እቺ አገር ባለቤት አላት ከየት መጣችኋለን? በጣም አስቂ ቋንቋ። እዚህ ከባለስልጣኖቻቸው ጋራ እንግዲህ ከተከበሩ አቶ ሽመለስ የሚሆን ከአዲሱ የሚሆን ከጠቅላይ ሚኒስትራችን ጋራም አባሎቻችን እየተወያዩ የዚች ሀገር ችግሩ እንዳለ ይሁን የዚች ሀገር እጣ ፈንታ እስቲ ምን አድርገን እንወስን ብለን እዚህ እንትን እየተባልን እቺ ሀገር ባለቤት አላት ማን ነው እዚህ ነው ያለው ያላችሁ አለ። ይሄ እጦታ አይደለም። ይሄን ሰውዬ ባክግራውንዱን ስናጠና ከዛ እስከዚህ ፖሊስ ኮሚሽን ቼን አላችሁ አሉ ቼናቸው ከዚህ እስከዛ ታስሮናል። ከ84 ጀምሮ እሱ ራሱ እንትን ላይ ከ84 ዓመተ ምህረት ጀምሬ እኔ እዚህ ነው የሚሰራው አቃለሉን ነገር አለ። ሉክ ምን ያህል ካድሬ ያለው እንግዲህ ኦልሞስት ዛሬ 84 ማለት 28 ዓመት ነው ከፊውዳላዊ አገዛዝ ምን ተለየ ሰውዬ። እና እንደዛ አይነት አለ መንግስት ታችኛውም አላይ አላየም ነው እኔ እያለዋለሁ። ምንም የተለየ እንትን የለኝም። ግን እዚህ ሀገር ትልቁ ችግር መንግስትና ፓርቲ የተለየ እንትን የላቸው፣ ወሰን የላ፣ ገደብ የለው። ፓርቲው ነው ሀገር የሚያስተዳድረው። ኦዲፒ ነው ወይስ መንግስት ነው ይሄን የሚያደርገው ብሎ ለመጠየቅ ያስቸግራል። የሚያስተዳድረው ኦዲፒ ነው። ገዢው ፓርቲ መንግስትን ከላይ እስከ ታች ተቆጣጥሮ ያለው ፓርቲው ነው። እነዚህ በየወረዳው በየዞኑ የሚፈጸሙ ነገሮች ይመስለኛል በቀጥታ ከፓርቲው ጋር ግንኙነት ያላቸው ነው የሚመስሉት። ለምሳሌ ባለፈው ተካሄደ በተባለው መፈንቅለ መንግስት ጀምሮ ሌላው ፓርቲ የህዝብ ስብሰባ ያደርጋል፣ ተከልክሏል፣ ታግዷል። ኦዲፒ ግን ስብሰባ ያረጋል፣ ምልመላ ያረጋል፣ ሴሚናር ያረጋል። ፓርቲ ነው፣ እንደኛው ፓርቲ ነው፣ የፖለቲካ ፓርቲ ነው። ገዢም ፓርቲ ይሁን እንጂ ፓርቲ ነው። በፓርቲነት ደረጃ የትኛውም ፓርቲ በዚህ በተፈጠረው የጸጥታ ችግር ምክንያት ስብሰባ ማድረግ አይችልም ከተባለ ኦዲፒንም ይጨምራል። ከፋኦ አባኦና የኦሮሚያ ብሔራዊ ፓርቲ ብቻ ተከልክሎ ስብሰባ እንዳያረግ ከህዝብ ጋር እንዳይገናኝ ከህዝብ ጋር እንዳይወያይ ተደርጎ ኦዲፒ ግን ሌላው ፓርቲ ይሄን የሚያረግ ከሆነ
እነዚህን ችግሮች የሚፈጥረው ፓርቲው ነው ማለት ይቻላል። ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ካፍታ ቆይታ በኋላ ተመልሰን ተገናኝተናል። አሁንም ውይይታችን እንደቀጠለ ነው። እሺ እስቲ ወደ እርሶ ልምጣና የተነሳው ላይ መጠነኛ ሐሳብ ይሰጡኛል። ግን እኔ አንድ ነገር ላንሳ እስቲ። ቀደማት ወደ ጀኔስ ያነሱ ባለ ሄደን ነው የተባለ ያለው እቺ ሀገር ባለቤት አላት ለምን መጣችሁ ተባለን የሚል ሐሳብ ተነስተዋል። ይሄ ለኔ የሚያሳየኝ አንድ ብዙ ነገሮች አሉ። እቺ ሀገር ማለት ባለ ተኪዶ ማለት ከኦሮሚያ ተወጥቶ አይደለም። ከኦሮሚያም ተወጥቶ ሰው እንደዚህ ሊል አይችልም ኢትዮጵያ ውስጥ እየኖረ። ግን ኦሮሚያ ውስጥ እቺ ሀገር ባለቤት አላት ለምን መጣችሁ የሚል ከሆነ የሆነ ክፍተት ያለ ይመስላል። ለምሳሌ አሁን እናንተ በኦሮሚያ ክልል ነው ምንንቀሳቀሰው የኦሮሚያን ህዝብ ጥቅም ለማስከበር ነው እየሰራን ያለ ነው ይያላችሁ ነው። እቺ ሀገር ባለቤት አላት ለምን መጣችሁ ከተባለ ግን እርስ በርስ ፖለቲካ ፓርቲው መካከል አንድነት የሚባል ነገር የለም። የጋራ ኦሮሚያ የምትባል ምስል የለችም ማለት ነው። እኔ አሁን ከዚህ ንግግር የሚገባኝ ይሄኛው ነው። ይሄን ከማስተካከል አንጻር ምን እየሰራችሁ ነው? ከዚህ በፊት እንደመጣችሁ ወደ ፖለቲካው በሙላት መንቀሳቀስ በጀመራችሁበት ጊዜ ህዝብ አንድ ሆናችሁ ኑ ካለበለዚያ አትምጡብን ብሎናል ህዝብ የኦሮሞ ህዝብ ብላችሁ በአንድነት ጉዳይ ላይ እንሰራለን ስትሉ እንደነበር ሰማለሁ በተለያየ መድረክ ላይ እና ይሄን ከመስራት አንጻር ምንድን ነው የተንቀሳቀሳችሁ ያላችሁት? መጀመሪያ እስቲ ማን ነው ይሄንን የሚያደርገው ከመለው መጀመሪያ ጥያቄ ልነሳና ኦሮሚያ ውስጥ ውስብስብ ችግሮች ተፈጥሯል። ምንድን ነው ክራይሲስ አስ ኦፖርቹኒቲ የሚለውን የሚከተል ይመስለኛል መንግስት። የሆነ ችግር ሲፈጠር ያ ችግር ኢኮኖሚያም የሚሆን የሆነ በቃ ችግር ሲፈጠር ያንን ችግር ተጠቅሞ የፖለቲካ ፓርቲዎችን የማፈን እንቅስቃሴያቸውን የመገደብ ስራን የሚሰራ ይመስለኛል መንግስት። እኛ ላይ የደረሰ ይህን ነው። ያንን ደግሞ የሚያደርጉት ፖሊስም አይደለም የጸጥታ አካል የሚባል አለ። በኢህቡ የተደራጀ ከፌደራል መንግስት ከጠቅላይ ሚኒስትር ቢሮ ተነስቶ እስከ ቀበሌ ሊቀመንበር የደረሰ ሰንሰለቱ በጣም ውስብስብ የሆነ የተወሳሰበ በፕሮፓጋንዳ የታገዘ በወታደር የታገዘ በፖሊስ የታገዘ ሁሉን ሲፈልግ የሚያስር ሲፈልግ የሚያሳድድ ሲፈልግ የሚያሳድብ ሲፈልግ ፕሮፓጋንዳ የሚያስከፍት የጸጥታ ችግር የጸጥታ አካል አለ ኦሮሚያ ውስጥ። ይሄ አካል ነው ሰዎችን የሚያሳድድ የሚያሳስር የሚያስፈታም ስልጣኑ የተሰጠው ለዚህ አካል ነው። ወደ ወለጋ አካባቢ የሆነ ችግር ተፈጠረ የሆነ ጊዜ ላይ በዛ ሰበብ ተሳበበና ማለቂያው ጊዜው የማይታወቅ ኮማንድ ፖስት አውጇል ወለጋ ውስጥ አራት የወለጋ ዞን እንግዲህ ስምንተኛ ወሩ ነው። ኢሉባቦራና በደለ ላይ ኮማንድ ፖስት አውጇል። ሰሜን ምዕራብ ሸዋ ላይ ኮማንድ ፖስት አውጇል። ሁለቱ ጉጂ እና ቦረና ላይ ኮማንድ ፖስት አለ። ኦሮሚያ 20 ዞን ነው ያላት። ከ20 ዞኑ 9 ዞን በኮማንድ ፖስት ነው የምትተዳደረው። ሲቪል መንግስት ሳይሆን ወታደራዊ መንግስት ነው የሚያስተዳድረው ያለው። ወታደሩ ነው እያስተዳደረ ያለው። ወታደሩ ሲፈልግ የመንግስት አካላቶችንም ያስራል። ሲፈልግ ተቀመጦ ነው የሚላቸው በመንግስት በጀት በመንግስት ብር ህዝቡ የሚያዋጣው ከግብሩ የሚያገኘው ለሀገር እድገት የሚከፍለው ብር ለወታደር አበል እና የተለያዩ ጥቅማ ጥቅሞች ይዋለ ነው። ኮማንድ ፖስት እንግዲህ ሪንስቴት ሲደረግ አንድ ሀገር ውስጥ ጠቅላይ ሚኒስትር ለ15 ቀን የሚቆይ ኮማንድ ፖስት የማወጅ ስልጣን አለው። ከዛ በኋላ ግን የሚቆየውን ኮማንድ ፖስት ግን በይፋ የህዝብ ተወካዮች ማወጅ አለበት። አሁን ኦሮሚያ 9 ዞን ላይ የታወጀውን ኮማንድ ፖስት ማን እንዳወጀ ማን እንደሚያዩ ማን እንደሚቆጣጠሩ እንግዲህ ኮማንድ ፖስት ካለ የህግ ጥሰት አለ። ምክንያቱም ምናልባት ግን ከኮማንድ ፖስቱ ጋር የተገናኘው ኮማንድ ፖስት አሁን ያለው ኦሮሚያ ላይ ብቻ ሳይሆን ደቡብ ላይም ኮማንድ ፖስት አለ ከሲዳማ ጉዳይ ጋር በተያያዘ። አሁን የቀኑ ጉዳይ ነው እቺ 15 ቀኑ የጠቅላይ ሚኒስትሩ ስልጣን ነው መባሉ ነው ወይስ ኮማንድ ፖስት አይገባም ለዛ ለተፈጠረው ሁኔታ? አንደኛ ኮማንድ ፖስት አይገባም ለተፈጠረው ችግር። ኮማንድ ፖስት የሚያሳውጅ
ችግር ኦሮሚያ ውስጥ አልተፈጠረም። እንደው ምናልባት ምራብ ኦሮሚያ አካባቢ ልጨርስና ነበር ልጨርስና ሁለተኛ ደግሞ ኮማንድ ፖስት ሲታወጅ ኮማንድ ፖስትን የሚቆጣጠር ኦቨርሲ የሚያደርግ አካል በይፋ መታወቅ አለበት። ምክንያቱም ያንን ኤሪያ የሚቆጣጠር ወታደር ነው። ወታደር ኤሪያዎችን ሲቆጣጠር፣ ከተማ ሲቆጣጠር፣ ገጠር ሲቆጣጠር በርካታ የግጭቶች ይከሰታሉ። እስማማለሁ እኔ በዚህ ሰው። ስለዚህ ያንን እንትን ያለን እንዴት እየቋጨነ እንድንሄድ ብዬ ነው። እኔ እርሶ ባነሱ ታሳብ እስማማለሁ። ኮማንድ ፖስት ሲታዘዝ ያዘዘው አካል መታወቅ አለበት፣ ያግባባል። የኔ ጥያቄ ግን ምንድነው? ለምሳሌ ምራብ ኦሮሚያ ላይ የተፈጠረ ችግር ነበር አይደል? ሁሉም የሚያቀው ሲዳማ ላይ የተፈጠረ ችግር አለ። እንደው ከኦሮሚያ ወጣ ብለን سنመለከት ማለት ነው። እነዛ የተፈጠሩ ችግሮች ኮማንድ ፖስት ማያሳዝዙ ነበሩ ወይ? No ways durationu ረዘመ። የሐላፊነትን የሚወስድ ክፍል ጠፋ። የህዝብ ተወካዮች ምክር ቤት ተሰብስቦ ለስድስት ወር ለአራት ወር እዚህ ቦታ ላይ ኮማንድ ፖስት ይታወጅ አልተባለም። ይሄን ወስተቱ ነው ወይስ ኮማንድ ፖስት መታወጁ ተገቢ አይደለም ነው? በአቀራታ ውስጥ በአንድ አመት ውስጥ በርካታ ኮማንድ ፖስትን ሊያሳውጅ የሚገባ ምክንያቶች ተፈጥሯል። ለምሳሌ ትግራይ እንወሰድ። ትግራይ ውስጥ የበርካታ የህግ ጥሰትን ሲፈጽሙ የነበሩ ጠቅላይ ሚኒስትሩ ላይ የግድያ ሙከራ ያደረጉ አቃቤ ህግም ጠቅላይ ሚኒስትር ላይ እገሌ እገሌ የተባለ መሪ ጠቅላይ ሚኒስትሩ ላይ የግድያ ሙከራ አስደርጓል ተብሎ በሚዲያ በተነገረበት ወንጀለኞች ትግራይ ውስጥ ተደብቀዋል። አገሪቷ ላይ ህግ ይከበር ከተባለ ወንጀለኞች ወንጀል ሰርተው የተሸከጉበት ከተማ ላይ ወንጀለኞች በከፍተኛ ደረጃ ላይ አገር ላይ ወንጀል የሰሩ ታጋዮችን እግርና እጅ የቆራረጡ የተለያዩ ወንጀሎችን የሰሩ ሰውን ያቃጠሉ የሰውን ብልት ያበላሹ የተኮላሹ ሰዎች መቀሌና የተለያዩ ቦታ ላይ ተሸሽጓል። ጠቅላይ ሚኒስትር ወጥ እኔ ላይ እገሌ የሚባል መሪ የግድያ ሙከራ አደረገብኛል ብሎ ተናግሮ እነዚህ የተከሰሱት ሰዎች ግን በሰላም እየኖሩ ነው ያሉት። መቀሌ ላይ የኮማንድ ፖስት ውጃና ላይ ነው። ሁለተኛ ለምን ምክንያታዊ እንሆን ግን እናድርግ። አሁን ከወደ መቀሌ የተወከለ ሰው ስለሌለ እዚህ አካባቢ ላይ አጥርተ ነው እንለፍ ማለት አንደኛ ነገር ጠቅላይ ሚኒስትሩ ላይ የተቃጣ ከወደ መቀሌ ስለመሆኑ ይሄ በማስረጃ የተደገፈ ነገር ምን አለ? ቢሆንስ እንኳን በግለሰብ ነው ወይስ የተደራጀ ኃይል ነው እንደዚህ ያደረገ ያለው የሚል አንድ መነሳት ምናልባት ሊኖርበት ይችላል። ሌላኛው ነገር ኮማንድ ፖስት ወንጀለኛ ስላለ ነው የሚታወጀው ወይንስ በህቡ ጉዳት የሚያደርሱ ችግር የሚፈጥሩ ሰዎች ሲፈጠሩ ነው? ለምሳሌ ተነሰው አንድን ብሔር የሚያጠቃ ቤተክርስቲያናቶችን የሚያቃጥል መስጊዶችን የሚያቃጥል እንዲህ አይነት አደገኛ ጅምላ ጨራሽ የሆኑ ነገሮች በሚፈጠሩበት ጊዜና ከክልሉ ፖሊስም አቅም በላይ በሚሆንበት ጊዜ መንግስት ኮማንድ ፖስት ሊያውጅ ይችላል። በጊዜው በወታደር በተለያየ ጸጥታ አካል እንዲተዳደር ሊያደርግ ይችላል። ይሄን ጉዳይ የቀደመ ያነሳ ነው ላይ እንደዚህ አይነት ችግር እኔ ያለ መስሎ አልታየኝም። እንደውም በፍርድ ቤት የተለያዩ ለምሳሌ እርሶ ቀደም የተከሰሷቸውን ሰዎች በተመለከተ ማዘዣው ሁሉ ተወጥቶ እየተሞከረበት ያለበት አጋጣሚ አለ አይደል እንዴ? አለ ግን ካልቀረቡ እና ፍርድ ቤት ለፍርድ ቤት መታዘዝ ካልቻሉ በዚህ የጠቅላይ ሚኒስትሩ ላይ ግድያ ከመሞከር በላይ አገሪቱ ላይ የአገሪቷን ሰላም የሚያስደፈርስ ወንጀል የለም። ስለዚህ ምክንያታዊ አይደለም ብለን ማለፍ አንችልም። በጣም አመሰግናለሁ። እስቲ አቶ ደጀኔ ቀድም የተነሳው ሐሳብ ላይ አንድ ለሳቸው ማቅረብ የነበረው ላይ ልጨምር። ምንድነው እርሱ ያነሱት ሐሳብ ላይ ነው ጥያቄ የፈጠረብኝ። እኔ እቺ ሀገር ባለቤት አላት ባሌን ነው ባለቤት ያላት የሚሉትና አሁን ሌላ ተወያዮች እዚህ ቢኖሩ ኖሮ ብሔርተኝነት እየከረረ በሚሄድበት ጊዜ በሰፈር ነው የሚሆነው የሚሉ ሰዎች ጥያቄ ያነሳሉ። አሁን ደግሞ እኔ እንደው ይሄኛውን ጥግልተውና እናንተ ለኦሮሞ ህዝብ ነው ምንታገለው ይላችሁን ያለ የኦሮሞን ህዝብ ጥቅም ነው እናስከብረው ይላችሁን ያላችሁት ግን ተንቀሳቅሳችሁ ባሌ ስትሄዱ ባሌ ባለቤት አላት እዚህ መምጣት አትችሉም እየተባላችሁን ያለ ባሌ ለማን የተሰጠች ለማን ለየትኛው የፖለቲካ ፓርቲ የተሰጠች ሀገር ከተማ የኦሮሚያ ክፍል ናት
ይሄ የሚያሳየው የፖለቲካ ፓርቲዎች እንደው ቃሉን በከተታ ለመጠቀም ለስልጣን ተመኝነት እንጂ ለኦሮሞ ህዝብ ጥቅም አይደለም የሚታገሉት የሚለው ሐሳብ ይመጣ ስተት ይሆናል ወይ እንዴት ይታያል? በጣም ይሄ ከዛችኛው ልነሳ ይሄው ግለሰቦች ወደ አምባገነንነት ሲመጡ ያለኔ ሌላ አማራጭ የለም ነው የሚለው። አሁን የግለሰቦች 84 ጀምሮ እስከዛሬ ለ28 አመት አገር ነው የገዛው ነቱን ነው። ስለዚህ ዲሞክራሲ የሚባል አማርኛው ስሙንም ድምጹንም አቅም ማለት ነው። እዛ ያለው ነውጠኛ ወይም ደግሞ እንደዛ አይነት ሌላ ታይልኮ ያለው አማራራቸው የመጀመሪያውን አሰራር ያልገሩት ወይም ለውጥ ወደ ታች ያልሄደ አካል ነው እንጂ ይሄን በጎጠኝነት ወይም በጠባብነት ልንፈርጀው አንችልም። ወደ ፖለቲካ ፓርቲዎች ስንመጣ ሪሊ እንደዛሬ ሳይሆን ጨለማ ውስጥ ሆኜ ማለት የክራ ዲሞክራሲ ስጽፍ የመጨረሻ ቻፕተር 7 ላይ እዚች ሀገር ላይ ሁለት አይነት አይዲዮሎጂ ነው ገስፎ ያለው። አንደኛ ሊበራል ዲሞክራሲ የሚል የዲሞክራሲ ጽንሰ ሐሳብ ኢትዮጵያ ውስጥ ይታያል። ከተማ አካባቢና ወደ ሰሜን ነው። ይሄም አንዱ ማሳያ መሬት ይሸጥ ይላሉ ወይም ገበያ ሊበራል ይሁን ይላሉ። ወደ ካፒታሊስት ጽንሰ ሐሳብ ነው የሚሄዱ። ወደ ከአባዩ ታች እንደነ ከኢትዮጵያ ወገብ በታች ደግሞ ሶሻሊዝምን ነው የሚያቀነቅነው። ሶሻል ዲሞክራሲ የሚባል ነው የሚያቀነቅነው። እንደዛውም ገጠሩ ወደ ሶሻል ዲሞክራሲ ያቀነቅናል። ስለዚህ ትልቅ የፖለቲካ አይዲዮሎጂ እዚች ሀገር ላይ ገስፎ ይታያሉ። ስለዚህ የፖለቲካ ፓርቲዎች ከመጠላለፍ አንዱ አንዱን ከመክዳት አንዱ አንዱን ገሎ ስልጣን ላይ ከመውጣት አንዱ በአንዱ ላይ ሸር ከመስራት በነዚህ ሁለቱ አይዲዮሎጂ ስር ሁለት ጎራ ተሰልፎ አገሪቷን ከአደጋነት ኢቭን እዛ ቀጥታ ነው ያለው ከኤርትራ የቀረችውን አንገቷን ሳትቆረጥ ሆዷ ሳትበረበር ይሄን እንድታስቡበት ብያለሁ። እኔ ያሳቀኝ አንድ ጊዜ ደብረጽዮን ወደዚህ ወጣው የትግራይ ህዝብ የመገንጠል ሽታን እየሸተታቸው ያለው አለ። ያትዛለኝ ከመጀመራውኑ ብለናል። እንደኛ አሁን ህዝቡ የሚለውን መጀመራ ሁሉም ፓርቲ ስመጣ አነጋግረናል። እንዴት የኦሮሞን ህዝብ ድምፅ ሳንበታትን የኦሮሚያን ጥቅም ሳንከፋፍል ሳንሸራርፍ እንዴት ነው ከሚመጣው ከኦሮሚያ ተቀናቃኝ ጋራ እንዴት ሰላማዊ ትግል አድርገን ጉልበታችንና ኃይላችንን ድምጻችን አስተባብረን የሚገባንን ወይም ደግሞ ትክክለኛ ዲሞክራሲያዊ ስልጣን እናመጣው ብለን ስናወያይ ነበር። ኦነግንም ኦሮሞ ብሔራዊንም ሌሎችንም ከነዛ ውስጥ ስካውን በትክክል እየተነጋገርን ያለ ነው። ከኦሮሞ ነጻነት ግንባር ጋራ ስቲል በየሁለት ሳምንት እንነጋገራለን። ግን እሱንም ትተን ሰባት ፓርቲዎች ከውጪ የመጡ የኦነግ አባላት የሆኑ ማለት አምስት ከውጪ የመጡ ኦዲኤፍን ጨምሮ ማለት ኦዲኤፍ የኦነግ ሽግግር የሚባል አለ በገላሳ የሚመራ በከማል የሚመራ በየዛው አካል ማለት አባ ነው በአባ ነጋ የሚመራ በአበነለንጮ የሚመራ በጃልዳውድ የሚመራ አምስታቸው ብለን ካፋኦ ብለን መንግስት ኦዲፒ ብለን ውይይት ጀምረናል። ሰነድ አዘጋጅተን በየፓርቲዎቻቸው ላይ ምን እናደርግ ብለን ከዛ በኋላ መንግስት ወደ ኋላ የሚያፈገፍኩበት አቅጣጫ ነው። አምስታችን ወይም ስድስታችን ደግሞ ሌላ ችግር በመሃላችን ተፈጥሮ ሊሆን ይችላል። ስለዚህ ምንድነው የተፈጠረው ችግር አሁን የምንለው ማለት ነው። አምስቱም የኦነግ ድርጅቶች እውቅና አላገኙ። ስለዚህ ምን ብለን እንፈራረም ምን ብለን አብረን
እንሂድ ሁላችሁም ለመነጋገር ወይም ለመደራደር ህጋዊ የፖለቲካ ፓርቲ ሰውነት አላገኘም። ሰባታችን ቁጭ ብለን እየተነጋገርን ነው። መንግስት ነው ያጓተተ ያለው። ደው አጠር ባለ በአንድ ደቂቃ የሚመለሱልኝ አንድ ነገር ላንሳ። የኦሮሞ ነጻነት ግንባርና የኦሮሞ ፌደራላዊ ኮንግረስ ኦፌኮ ተዋህደዋል ግን መግለጽ አልፈለጉም ወይንም ያለቀለት ጉዳይ ነው የሚል ሐሳብ አለ። ምን ደረጃ ላይ ነው ያለው? ባጭሩ ህግና ህግ ነው። እዚህ ሀገር ላይ እኮ እንደ ኢህአዴግ ወይም ደግሞ ኢህአዴግ አባላት ዛሬውኑ ተነስተን ህግ የምንጥስ ከሆነ ስለ ህግ ነው የምናወራው፣ ስለ ስርዓት ነው የምናወራው። ስርዓት እዚች ሀገር ላይ የለም ብለን ነው ያወራን ያለ ነው። ህጉ ቀደም ብያለሁ ለመዋሃድም ግንባር ለመፍጠርም ለመተባበርም ሁለታችን ሌጋል ፐርሰናሊቲ ሊኖረን ይገባል። ይሄ እውቅና በሰጥ ኖሮ በንጋቱ ማለት ከንጋ ዛሬ እውቅና ከኦኔጋ አግኝተው ነገ ወይ አይሆንም ወይ ይሆናል ብለን ለህዝባችን አመሰግናለሁ። አቶ ተማም የተነሳው ላይ መጠነኛ ሐሳብ ይሰጡኛል፣ ግን አንድ ነገር ላንሳ። ቅድም ያነሳውት ሐሳብ አሁን ለምሳሌ የህጋዊ ሰውነትን እውቅና አለማግኘት አንዱ ችግር ነው የሚል ነገር ተነስተዋል። በኔ መረዳት የነበረው ችግር ለምሳሌ ኦነግ የኦሮሞ ነጻነት ግንባር የሚለውን ስም ራሱ በርካቶቹ ይፈልጉታል ስሙን። ከሱ ጋር በተገናኘ መልቀቅ ያልፈለጉ አሉ። ተመሰሰይ ለምሳሌ እርሶ ፓርቲ ይዞ ቢሄድ የሳቾን ፓርቲ ይዞ ቢሄድ ምርጫ ቦርድ ሊሰጥ አይችልም። ከሁለት አንዳቹ መቀየር አለባቸው ይዝም። እዚህኛው ላይ መካከለ ደሞ እርስ በርስ ችግር እንደነበረ አንዳንድ የወጡ መረጃዎች ያሳያሉ። ከዚህ ውጪ ደሞ ለምሳሌ ምርጫ ቦርድ በአንድ አካባቢ ላይ በብሄር የሚደራጅ ፓርቲ የዚህን ያህል ቁጥር ማሟላት አለበት ብሎ ያመጣቸው ነገሮች አሉ። እሱን ካለማለፍ የተነሳ ነው ህጋዊ ሰውነቱ የቀረው ወይንስ እንደው መንግስት በስውር እጅ ከጀርባ ሆኖ የመራው ነገር አለ? በጣም ጥሩ። ወደዚህ ከመምጣቴ ወደ ህጋዊ ሰውነቱ ከመምጣቴ በፊት የተነሱ ነገሮች ላይ አጠር ያለ ሐሳብ ማንሳት ፈልጋለሁ። የኛ ፓርቲ አባላት ላይ ስራት ደርሷል። ለምሳሌና ተወደጀኔ ህዝብን የተራበን ህዝብ የተጎዳን ህዝብ ለመጉዳት በሄዱበት እስከ መታገት ደርሰዋል። የኦሮሞ ነጻነት ግንባር አባላት እና መሪዎች በየአካባቢው ታስረዋል። ይሄንን ችግር የፈጠረው ማን ነው ለሚለው ጥያቄ በግልጽ ለማስቀመጥ የመንግስት አካል ነው። ፖሊስ ነው፣ የጸጥታ አካል ነው። እዛ አካባቢ የሚያስተዳድሩ በመንግስት ቢሮ ይዘው የተቀመጡ ሰዎች ናቸው። ይሄንን ስንል ይሄ በግልጽ የታወቀ ነው። እና ተወደጀኔን እቺ ሀገር ባለቤት አላት ያለው እኮ የመንግስት ሰራተኛ ነው ወይም መንግስትን ወክሎ እዛ የተቀመጠ ሰው ነው። ከህዝብ ቢሆን ኖሮ ቀደም እንደተባለው ይሄ አንድ ስጋት ማን ነው ብሔረተኝነት በጣም ሲጠናከር እስከ ጓዳ ድረስ ይሄዳል የሚል ጋር ምንም ግንኙነት የለውም። እና ተወደጀኔ እኛ ያለንበት እኛ ፓርቲ በብዛት የሚንቀሳቀስበት አካባቢ መጥተው ቢንቀሳቀሱ እኛ ችግር የለንም። እኛ እናቶ ደጀኔ ኮፋ ወይ ሚንቀሳቀስበት ወይ ኦነግ የሚንቀሳቀስበት አካባቢ ብንሄድ ምንም ችግር የለም። ይሄንን ሁሉ ከዚህ መዛ ሄደው ከዛም የመጣውን የሚያግተው የሚያስረው የሚከለክለው የመንግስት አካል ነው። በቀጥታ ማለት ነው። ይሄን ግልጽ ለማድረግ ፈልጌ ነው። ሌላው ፍቃድን በተመለከተ እኛ 10 ወራችን ነው እንደ ሁሉንም መስፈርት አሟልተን የኦሮሚያ ብሔራዊ ፓርቲ እንደ ልክ ቅድም ወንድሜ እንደገለጸው ብሔራዊ ፓርቲ ነው። ስሙ እንደሚያመለክተው በብሔራዊ ደረጃ የተደራጀ ፓርቲ ነው። ከአምስት ክልል የሚያስፈልገውን የመስራች አባላት ህጉ የሚጠይቀውን ቁጥር አሟልተን የሚያስፈልገውን መስፈርት በሙሉ አሟልተን ካስገባን 10 ወር ነው። ይሄ ፓርቲ ብዙ ሺህ የሚቆጠሩ ደጋፊዎች ያለው ፓርቲ ነው። 2-3 ሰው እኮ ፈቃድ ያገኛል ኢህአዴግ ከፈለገ 2-3-4-5-10 አባላት ያለው ፓርቲ ፍቃድ ያገኛል። እኛ ያጋጠመን አንድ ነገር ላንሳ። አንድ ፓርቲ ስሙን አልጠቅስም ለመዋሃድ ወይም አብረን ለመስራት ብለን ተነጋግረን ከጨረስን በኋላ ስንት አባላት አላችሁ እንዋሃድ ስንት አባላት አላችሁ ብለን ስንጠይቅ ከመሪዎቻችን ጋር 10 እንሆናለን ነው ያሉኝ። ለኔ ነው የተባለው ይሄ ነገር። እንዲ 10 አባላት ያለው ፓርቲ ፍቃድ ሲያገኝ እንደ ኦሮሞ ነጻነት ግንባር እንደ ኦሮሚያ ብሔራዊ ፓርቲ ያለ
በብዙ ሺህ የሚቆጠር ደጋፊ ያለው ፓርቲ ፍቃድ ሳይጣ በትክክል ምን እንደተፈለገ ህዝቡ ሊያውቀው ይገባል። እነዚህ ፓርቲዎች ፍቃድ አግኝተው በዚህ በሚቀጥሉ 7 ወር የቀረፈ ምርጫ 7 ወር ነው ይሄ ይካሄዳል የተባለው ምርጫ የቀረው 7 ወር ከ7 ወር በፊት ፍቃድ ያላገኘ ፓርቲ እንደምን ከመንግስት ጋር ተወዳድሮ ሊያሸንፍ ወይም ደግሞ ሊወዳደር ይችላል? ስለዚህ ይሄ በግልጽ ፍቃድ መከልከሉ አንደኛ የኦሮሞ ፓርቲዎች ራሳቸው ቀድመው ተወዳጀኔ እንዳነሱት አንድነት እንዳይፈጥሩ ፍቃድ ያለው ፓርቲ ፍቃድ ከሌለው ፓርቲ ጋር ህጋዊ የሆነ ፓርቲ ገና ህጋዊነቱን ያላረጋገጠ ፓርቲ ጋር አንድ መሆን አይችልም። ይሄ ደግሞ አንድ ሳትሆኑ አትምጡብን የሚለው መልእክት ወደ ህዝቡ የሚደርሰው ከመንግስት ነው። ይሄን በግልጽ ማስቀመጥ ፈልጋለሁ። ከመንግስት ከኦዲፒ ፓርቲዎች ነው መሪዎች ነው ሽማግሌዎች ኦዲፒን የሚደግፉ ወጣቶች ተሰብስበው ነው በየሄድንበት አካባቢ የዛ አይነት ጥያቄ ሲነሳ ከማን እንደሚነሳ ያን ስብሰባ በመትመራበት ጊዜ ታያለ። ማን ነው ከሽማግሌ ያነሳው? ማን ነው ከወጣት ያነሳው? ከማን ጋር ግንኙነት ያለው ነው ብለ ስታይ በቀጥታ ከመንግስት ጋር ወይም ከገዢው ፓርቲ ጋር ግንኙነት ያላቸው ሰዎች ናቸው። ምክንያቱም የነዚህን የተለያዩ ፓርቲዎች እንቅስቃሴ ለመክታት አቶ ደጀኔ ባሌ ሄደው ከፋውን እንዳደረጁ ለማድረግ እኛ ምራብሻዋ ሄደን የኦሮሚያን ብሔራዊ ፓርቲ እንዳናደራጅ ወይም ደግሞ እዛ አካባቢ እንዳንንቀሳቀስ ለማገት የተደረገ እንጂ ህዝቡ ራሱ አንድ ሳትሆኑ አንዳችሁንም አንደግፍም ያለበት ቦታ የለም። እንደው ምናልባት አንድ ጥያቄ ላንሳርሶ ጋር አሁን ላይ ህጋዊ የሰውነትን አላገኘንም በተለያዩ ምክንያቶች ጀርባ ላይ ካለ ስውር እጅ የተነሳ የሚል ሐሳብ ተነስተዋል። ቀደም ደግሞ ስትነግሩኝ በተለያዩ የኦሮሚያ አካባቢዎች የተንቀሳቀሰን ጽፈት ቤቶችን ቢሮዎችን የመክፈት የመልመላ አይነት እንቅስቃሴዎችንም የማድረግ ስራዎችን ደግሞ እየሰራን ነበር ብላችሁኛል። ጊዜያዊ ወረቀት ተሰጥቷችሁ ነው? ጊዜያዊ መንቀሳቀሻ ፈቃድ ተሰጥቷችሁ ነው ወይስ ምድር ነው? ኮንትራዲክት ትንሽ ስላረገብኝ ነው ነው። እዚህ ጋር ህጋዊ ሰውነት አላገኘንም ብላችሁኛል፣ እዛ ጋራ ደግሞ ጽፈት ቤቶችን ያደራጀን ነው ብላችሁኛልና በምን መስፈርት በምን አግባብ ነው ይሄ የተሰራው? እኛ በእኛ በኩል ጊዜያዊ ፈቃድ ጊዜያዊ መንቀሳቀስ እንድንችል ህዝቡን ማነጋገር እንድንችል የተሰጠን ወረቀት አለ። ፈቃዱ ግን ህጋዊው ፈቃድ ይሄ ፓርቲ ከዚህ ቀን ጀምሮ ህጋዊ ሆኖ በምርጫ ቦርድ ተመዝግቧል የሚል ነው ያላገኘ ነው እንጂ መንቀሳቀስ እንድንችል ህዝቡን እንድናነጋግር ስብሰባ እንድናረግ የመሳሰሉትን። ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን።